ማይተንሃል ጌታነ እንደስሜ አምላክነ እንደስሜ ብርቱነ እንደስሜ እንደስሜ አሜን ገናና እንደስሜ ጻድቅነ እንደስሜ ህይወትነ እንደስሜ እንደስሜ አሜን አምላክነ እንደስሜ ጌታነ እንደስሜ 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 ሰላሳ ስምንት አመት ባልጋ ላይ ተኛዌ ሰው የለኝም ብሎ ተስፋ ቆረጠዌን ያለበት ድረስ ሄደ ፈውሰሃል አዳይነ የኛ ጌታ ኢየሱስ እንደ ስሜ እኛም አይተንሃል አዳይነ እንደ ስሜ ፈዋሽነ እንደ ስሜ ጌታነ እንደ ስሜ እንደ ስሜ አሜን አምላክነ እንደ ስሜ ሁሉን ቻይ እንደ ስሜ ኤልሻዳይ እንደ ስሜ እንደ ስሜ አሜን ገናና እንደ ስሜ ባለድል እንደ ስሜ እንደ ስሜ እንደ ስሜ አሜን በምስጋና ላይ እጨምራለሁ ምስጋና በምስጋና ላይ እጨምራለሁ ምስጋና ምረቱ ማርኮኛል ፍቅሩ ያዘምረኛል ፍቅሩ ማርኮኛል ምረቱ ያዘምረኛል በምስጋና ላይ እጨምራለሁ ምስጋና በምስጋና ላይ እጨምራለሁ ምስጋና ፍቅሩ ማርኮኛል ምረቱ ያዘምረኛል ፍቅሩ ማርኮኛል ምረቱ ያዘምረኛል እግዚአብሔር ሆይ እንዴት ድንቅ ነህ ነፍሳችን ረካች በጎበኘት ያቃችን ተመለሰልን ስሜ የባርክ ከፍ በልል እግዚአብሔር ሆይ እንዴት ድንቅ ነህ ነፍሳችን ረካች በጎበኘት ጥያቃችን ተመለሰልን ስሜ የባርክ ከፍ በልል ካቻምናምና ከምናም ዘንድሮ ያንተ ቸርነት ስንቱ ተቆጥሮ ስንቱን ጨለማ አሸጋገርከን ከምን ገምተው በላይ ሆንክን እግዚአብሔር እግዚአብሔር ሆይ እንዴት ድንቅ ነህ ነፍሳችን ረካች በጎበኘት ጥያቃችን ተመለሰልን ስሜ ይባረክ ከፍ በ ኦ እግዚአብሔር እግዚአብሔር ሆይ እንዴት ድንቅ ነህ ነፍሳችን ረካች ወጥያቄ ጥያቄያችን ተመለሰልን ስሜ ይባረክ ከፍ በልልን ጠላት ተፍሮን ፍጹም ተብትቦን እንዳናመልክ ዙሪያው ተከቦ በገናችንን ከሰቀልንበት ዛሬ አንስተን ክብር አለበት እግዚአብሔር እግዚአብሔር ሆይ እንዴት ድንቅ ነህ ነፍሳችን ረካች በጎበኘት ጥያቃችን ተመለሰልን ስሜ ይባረክ ከፍ በልል እግዚአብሔር ሆይ እግዚአብሔር ሆይ እንዴት ድንቅ ነህ ነፍሳችን ረካች በጎበኘት ጥያቃችን ተመለሰልን ስሜ ይባረክ ከፍ በልል
برهاله እግዚአብሔር ሆይ ዴት ድንቅ ነህ ነፍሳችን ረካች በጎበኘቴ ጥያቄያችን ተመለሰልን ስምህ ባርክ ከፍ በልልን እግዚአብሔር ሆይ እንዴት ድንቅ ነህ ነፍሳችን ረካች በጎበኘቴ ጥያቄያችን ተመለሰልን ስምህ ባርክ ከፍ በልልን ጠላት ጠፍሮን ፍጹም ተብትቦን እንዳናመልክ ዙሪያው ተከቦ በገናችንን ከሰቀልንበት ዛሬ አንስተን ክብር አለበት እግዚአብሔር ሆይ እንዴት ድንቅ ነህ ነፍሳችን ረካች በጎበኘቴ ጥያቄያችን ተመለሰልን ስምህ ባርክ ከፍ በልን ከፍተም ለዓለም ክብር ዘምራለሁ ለእግዚአብሔር ለእግዚአብሔር ቀኝለታለሁ ባዲስ ባዲስ ዜማ የመስጋና ይደስ በአርያም ይሰማ በአርያም ይሰማ መስጋና ትወዳለ አምላኬ አመሰግናለሁ አምላኬ አመሰግናለሁ ወዳሴን ትወዳለህና ጌታዬ አወድስሃለሁ ጌታዬ ያለውት አንተን እስከዛሬ በማለዳም እስካና በሌሊትም ዘማሪ ነገሮች ያለውት አንተን እስከዛሬ በማለዳም እስካና
بلالي تمزم ماري ونيتاي على ويد انت نهزك زاري بمالي دامسكان بلالي تمزم ماري نقروت على ويد انت نهزك زاري انت بچاني انت بچاني انت بچاني نغوس علبس سدكم سدكم قلبتي سبرتا كبري كتال تلوتك يهوس كزاري كنا توجبي الفو امتات يونو ينغسات نغوس علبس دامسكان بلالي تمزماري ونيتا يالويت انت نهزكز بمال دامسكان بلالي تمزماري نقروش يالويت انت نهزكز انت بچاني انت بچاني انت بچاره انت بچاره انت بچاره انت بچاره انت بچاره هللويا هللويا باله بزو مهرت يسوس باله بزو چرنت فكره يا التلوته مهرتنا تصقع اسكشي تولد يهونا جيتا مولاي تقوتا تري ليلى هيوت هاي نوري مولاي تقوتا تري ليلى هيوت هاي نوري مولاي تقوتا تري ليلى هيوت هاي نوري مولاي تقوتا تري ليلى هيوت يا كبره بلوت مولاي مولاي تقوتا تري ليلى هيوت هاي نوري مولاي تقوتا تري ليلى هيوت ومولاي مولاي تقوتا تري ليلى هيوت هاي نوري مولاي تقوتا تري ليلى هيوت هاي بكننا بلليت انت فلقال Jesus,
Lila, Rese, Dem Ketayel,
በድጋሚ እንኳን ለጳጉሜ 3 2015 ዓመተ ምህረት በሰላም አደረሳችሁ። ዛሬ በቦሌ ቃለ ህይወት የሚጀመር የትምህርት ኮንፈረንስ ነው። መልኮታዊ የታድሶ መንገድ በሚል በዶክተር ምህረት ደበበ ለ3 ቀናት ዛሬ ነገ ቀዳሚና እሁድለት የትምህርት ጊዜ ይኖረናል። ስለዚህ ሁላችሁም የቤተክርስቲያንን ጥሪ ተቀብላችሁ ስለመጣችሁ እግዚአብሔር ይባርካችሁ። ከዚህ በኋላ በቀጥታ ወደ እግዚአብሔር ቃል የምንሄድበት ጊዜ ነው የሚሆነው። ወንድማችንን ዶክተር ምህረትን ወደዚህ ጋብዛለሁ። እንዴት ዋላችሁ ነው የሚባለው? ነው አደራችሁ ነው? ደህና ናችሁ? እግዚአብሔር የተመሰገነ ይሁን። ምን ነው በዛችሁ? ሮብ ስለሆነ ነው ወይስ አመቱ ይለቅልን ብላችሁ? እግዚአብሔር አምላካችን የተመሰገነ ይሁን። እግዚአብሔር መልካም ነገርን በዚህ ጥቂት ቀናት እንደሚያደርግ እናምናለን። ያው የእግዚአብሔር መለኮታዊ ጉብኝቱ ሰው ዲክቴት የሚያደርገው ነገር አይደለም። ነገር ግን ሰው ፈልጎት እንጂ ሰው ላይ ደግሞ በግድ የሚጫን ነገር አይደለም አይደለ? ስለዚህ አንድ አሜዚንግ ግሬስ የሚለውን መዝሙር የዘመረ ጆን ኒውተን የሚባል ሰው የእግዚአብሔር ጉብኝት እንደ ባህር ማዕበል ነው። ልክ እንደ ባህር ማዕበል ካልተነሳ ማንም ሰው ውሃውን በማንቦጫረቅ ሊያመጣው አይችልም። ከተነሳ ደግሞ ማንኛውም ጉልበት ሊያስቆመው አይችልም። የሰው ድርሻ ግን ማዕበሉ ሲነሳ ባህሩ ዳር መገኘት ነው ነው እና ስለዚህ እግዚአብሔር ወደ ባህሩ ዳር ያምጣን። እግዚአብሔርን ፈልጉት ይላል እግዚአብሔር ቃል። ለምን እንደው በህይወት ትኖራላችሁ? አንዳንድ ጊዜ እግዚአብሔርን በመፈለግ ውስጥ እግዚአብሔርን ማግኘት ብቻ ሳይሆን በህይወት መኖርም ትልቁ አውትካም ነው። እና እግዚአብሔር መለኮታዊ ጉብኝትን እንደሚያደርግ እናምናለን። መንገዱ ብዙ ነው።
جن جيزيو عند الدرسة من فساتشن يردال سلازي بزي على تشو سويتش من علبات هنن يا ملكو تاوي قبنيت من قرس جمر بدأ محل لا تكيد سويتش نبرن لنا لنشل على كتو سنة جزيبو على يجزيبير قبنيت يرقت إيهون أن يكبر سمتا ياو بماستاوك أسايهون بجزيبير مجنيت سويتش السابالو لإخبار مجنيت جن وده ملاط سكيمة أدرس كل جزء مجنيو سوى تشاس فلقالو ياو إخبار مجنيت سوستاينة نوتاك الله تقول عندنا إخبار مجنيت ما نم مايكل كلو إخبار أمني سينت وإنما أمني بريزنت كمون يتنسى كل بوت الله إنهم زماريو من إلال سيولن قام بجوا زم تاجيني الله إخبارن مركب تسافر لي وده ترسيس بهيد مركب بحرونم أنتنا متازو عدل عدل بحروستي على سويتش وده وها بيورا ورنيم أساؤنم متازو أنتنا كأساؤت شيء بمدرب داب التللم هارقونم متازو أنتنا هارقوت لاسات إن بييدا سبيلين تلونم متازو أنتنا سلازي إخبار بحرونم تلونم يازال عدل سلازي إخبار هين يوم بريزنسون ما نمسو ماسك الروس أيهون إخبار بب أتريبيوتو بمعنى النتو بقول له سفرة ولا جزء على ما شيء مسفرة النا جزء هين يا قان قانونجي صبح سفرة النا بجزء أستم ماينور كذا بلاينا كذا وجه سلهونة ولا تاني أو إخبار بريزنس سويتش إخبارن وده هو تاتشو جابزو بدأنا نتداعم بميول ربعجزي بيوت هاتشوست عندي نور وده وست عندي جبا بدأ جكم يانقوا قالون دالو سويتش سيدنو يخبر من فس بوست هاتشو منور سيجمر يمي هناو يخبر مجنيتناو هينياو يانياو universal presence وهم دمو يخبر كلن تناوي مجنيت سيبال هينياو دكمو indwelling presence يخبر بس أوسط مادر ببلوي كيدان بمادر يا دونكواني أدر عندنا برة بعديس كيدان دعمو إخبار بس أول بست أدرال بس أول بست إنورال إيه إخبار سويتش سيفك رونا سيف اللجو سو بس كمتة أو كعل مسارات بس أول وش لبست إمينوراو نورانو سلزي يدانو هلو بلباتشو مانال إخبار إنورال سلازي هي بمداني من ناقينيو يكزيابهير مقينيتنو كا هلن تناوي مقينيتو بتعام پرسنالي هون بتعام يقل هون لازي نو عندان سوش قرائي قباتشو عال كريستوس اندق اللا دانيات تاك أبلو سيبال من مالتنو كريستوس اندانتوست اندي نور بوت هاستوت عدل سوستنيو مقينيتو كن كان نزيو اللو يتليينو هي من يبالال manifest the manifested presence of God وينم داقمو يكزيابهير يهلو انو مقينيتنو إيهن يا بميون بتكذي ما براراتنا مسرد داتا أسفلكم هيوانم جوزانم ياوك علو يسويش نفس كبوت حركتنا كجزي رزمة سايقتو وده زي سوالو يزهينة مجنيتو نخزابير بمقال ببس أفكر بس لا بتلاقي يجزي قلتو تا ليه نقدر بمي قلت بتكذي بعن لتنش سجنة لاي ما تو هاي ميون سويسيس قالوا ده هول كتما يننس قالوا تتررتو وده زي جسق جس قالوا يا دم سبمي متعبت كذي بزاب presence است بمت جابو بات كذي وين رمو بزاب presence است يجابو سويسين وروزم بلو ساي ناقر بس قالوا تمحل يهنني تجلت أون ما جينيتون ميلا ما عملوا سويش قالوا تمحل جابته ما تقوى تشو سويسيس قالوا قالوا تو charger يهونا كذا في تكو بزوج شوهات بزوج نزمر نفرات نزلل يا لامة تاون نجار النزاس ويش منهم ساين نجار وعند سوسي جيني النزاين السوس اليوم ما كقول لهم بس هيونا لمن يجزاهم يتجلت أما جيني تسلم بمدى زلزي يجزاهم بقول لن تناوي ببعاري وبما أن النتو يعلو ما جيني توعلى بداعم ما ولد من ناجيني وعلى قرينيا ملكو تاوي قبيني تمن لو سوستني يوم ما جيني تون وده ما كاكلات نسي مدانه عدل كلهم سفر يعلو يجزاهم باوست أتشني تكلمو يالله يادروا إخبار بمك هكلا أتشن بهايل النا بجرما عدل بمجلة بجزي أو زاسفرا ملكو تاوي جوينيت يتكهدنو يبالل
ብዙ የማስተዋቂያ ስራ አስፈልግም ለምን የእግዚአብሔርን መገኘት ማይረዳ ነፍስ የለም አንዳንድ ጉባኤ ላይ ዛሬ እግዚአብሔር ነበር አይደለም ብላ ከተከራከራችሁ ይሄ የተገለጠው ማነቱ አልነበረም ማለት ነው ሲገለጥና ሲኖር ክርክር ምን ከየት ሊመጣ ይችላል አይደል የሁሉም ሰው ነፍስ ያቀዋል ሰው ብቻ አይደል ጉዛንም ያቃሉ በነገራችን ምክንያቱም እግዚአብሔር በተገለጠበት ስፍራ የእግዚአብሔርን መገኘት ማያቅ ፍጡር የለም ለዚህ ነው መለኮታዊ ጉብኝት አስፈላጊ ሆነው ግን የእግዚአብሔር ሁለንተናዊ መገኘቱ የማንነቱ መገለጫ ስለሆነ የኛ ፍቃድ ያስፈልገው የኛንም ጸሎት አይጠይቅም አክቹአሊ እንዲመጣ ብቻ ሳይሆን እንዳይመጣ መከልከል የሚችል ማንም የለም he is always there በሲኦልም ቢሆን በፈጠረው ፍጥሩ ውስጥ ሁሉ እርሱ ይኖራል እርሱ ይገኛል በሁለተኛው መገኘቱ ግን እያንዳንዱ ሰው በግሉ የሚወስነው በግሉ በቀረበለት እድል በክርስቶስ በኩል በሰዎች ልብ ውስጥ የሚያድረው ማዳን ነው አሁን እንግዲህ ይሄ አነስተኛው ጉባኤ የተጠራው ሶስተኛው ፕሬዘንስ ወደ እግዚአብሔር በመገስገስ ዳዊት እንዳለው በመዝሙር 62 ላይ ገሰግሳለሁ እንዳለው ወደ እግዚአብሔር መገኘት በመገስገስ ሰማያትን በማስከፈት ሰማያትን በማስቀደድ የሚመጣ የእግዚአብሔር ፕሬዘንስ ነው ይሄ የመለኮት ጉብኝት ነው ተሐድሶ የሚለው ሐሳብ እንግዲህ ሁለተኛው ቁልፍ ቃል ነው አንዱ ቁልፍ ቃል ጉብኝት የሚለውን መገኘት ብለን ፈተናል ቃል መፍታት ጥሩ ነው ብዙ ጊዜ ሁለተኛው ቁልፍ ቃል በዚህ ኮንፈረንስ ላይ ከዛ ደግሞ እንደ እግዚአብሔር ፍቃድ በተከታታይ የምናየው ሐሳብ ጉብኝት ከሚለው ባሻገር የተሐድሶ መለኮታዊ ተሐድሶ መንገድ ወይንም ደግሞ መለኮታዊ ጉብኝት ከሚለው ሐሳብ ጋር ያለው ተሐድሶ የሚለው ሐሳብ እንግዲህ ያው በሁሉም ለግድብም ለሃይማኖትም ስለምንጠቀምበት ቃሉ ትንሽ ላላ ብሏል አይደል ያው ሁሉ ነገር ተሐድሶ ነውና ወንጀለኛም የሆነ ጣቢያ ሄዶ አንድ 15 ቀን ሲቆይ ተሐድሶ ገብቼ እንግዲህ ምን እንደታደሰ እግዚአብሔር ነው የሚያውቀው ግን እኛ መለኮታዊውን ስለሆነ የምናወራው ቃሉን በጣም ሳናወሳስበውና ብዙ ፖለቲካ ሳንጭንበት ተሐድሶ ማለት አዲስ መሆን ማለት ነው ሌላ ምንም እንትኑ ማካበድ ያስፈልግም አዲስ መሆን ልክ ቤት ማደስ አንዳንድ የሚታደሱ ነገሮችን ስናደስ ካለው ነገር ጋራ የሚሄድ ነው መጽሐፍ ቅዱስ ያው እንደምታውቁት አስገራሚ መጽሐፍ ነው አንዱ ከሚያስገርሙኝ ፐርስፔክቲቮች አንፃር መጽሐፍ ቅዱስ ይዛቸዋል መጽሐፍ ቅዱሳችሁን የመጀመሪያውን ሁለት ምዕራፍ እንዳታነቡ መጀመሪያውን ሳታነቡ ብትከለከሉና የመጨረሻውን ሁለት ምዕራፍ ብትከለከሉ አይገባም ታቃላችሁ አይደል መጽሐፍ ቅዱስ የመጀመሪያው ሁለት ምዕራፍ በጣም ደስ የሚል ምዕራፍ ነው ሚሊዮን ነው ያውኛ ከልጅነት በምን ብለን ነው እንጂ የመጀመሪያውን ሁለት ምዕራፍ ስታዩት በሁለት ምዕራፍ ውስጥ እግዚአብሔር የሰራው ሥራ ብዛቱ የሚገርም ነው አይደል ሰማይ ምድር ሰራዊታቸው ይላል ብዙ ነገር እግዚአብሔር ሰራ ደግሞ በየመሃሉ ያለፈ መልካም ነው እግዚአብሔር ራይት እየሰጠ እየፈረመበት በሰባት ቀን ውስጥና በሰባት ሌሊት ውስጥ እግዚአብሔር የሰራው ሥራ እጅግ አስገራሚ ነው እንደምታውቁት ስድስቱ ቀን በመጀመሪያው ምዕራፍ ያልቃል ሁለተኛው ምዕራፍ ሲጀምር ሰባተኛው ምዕራፍ ካንድ ሰባተኛው ቀን የረፍት ቀን ነው ከዛ ምዕራፍ 2 ላይ ምዕራፍ 1 ላይ በሰብሳባው እግዚአብሔር ሰውን ፈጠረ ብሎ ያለፈውን ነገር አስፋፍቶ ሰውን እንዴት እንደፈጠረ ወንድን እንዴት እንደፈጠረ ሴት እንዴት እንደተፈጠረ ቤተሰብን እንዴት እንደመሰረተ ገነት እንዴት እንደተሰራች በዛ ውስጥ እግዚአብሔር የመረጠውን ሰው ራሱ በሰራው ያትክልት የተድላትክልት ማለት ነው ኤደን ማለት ተድላ ማለት ነውና በዛ ውስጥ እንደበቃ ኑሮ እጅግ አስገራሚ የሆነ እግዚአብሔር ያቋቋመውን ቤተሰብ ሰው አጠቃላይ ፍጥረት ያን የሰራውን ነገር ሁሉ ለሰው አስረክቦ ሰው ስማውጣ ሲለውና ያለን አዳምን እንዲገዙ እንዲመሩ ሁሉ ለነርሱ እንዲገዛ እግዚአብሔር ሲሰጣቸው ስታዩ እንዴት ደስ የሚል ነገር ነው ተላላችሁ ምዕራፍ 3 ግን ትንኮሳ ይጀምራል ምዕራፍ 3 ጀምሮ ስትመለከቱ ብልሽት ይፈጠራል
مراف سوست يالون ملس بتالو مولو مزعفون زلاتشو يا يوهانس رأي مراف هاي عند ناها ولتن ستايو هاي عند ميش أرشاوتشون ولتوش مراف هاي عند من بلور ميجمرو لك زفترة عند دالو عينت قالنو عديس سامايننا عديس مدرن من عدر ركويلان بلوا عيه واو يهي تهدو يدروتشو بلوا في تنيايتو سامايننا في تنيايتو مدر عالفو عاللال عالفو يهي تهدو من هونو نياغنا ياو عالف الزاونا نيالنو سامعين نامدر بيتشا سايهون دقمو ورد بلو دمو كترو لتلايك الدسيتون كتما الدسيتون يروساليم ليلا كتما متا يدروا يروساليم من أرقال لج ألفال لج كي يروساليم قادمو ليلا يالفت شاند كتما لج ما انتم بالا لج بابلون يعون نزي كتموش وده محال بدعم بمسعف كدوس لاي ولدتو كتموش ناچو برومينت نادي سابا منامن يلو ጦርነቱ ሁሉ የባቢሎንና የኢየሩሳሌም ነው አንድ አንድ ሲማርክ አንድ አንድ ሲማርክ መጨረሻ ላይ ግን ታላቂቱ ባቢሎን ምን ሆነ ይችላል ለዮሐንስ ራእይ ላይ ወደቀች ሁለተኛ አትነሳ ኢየሩሳሌም ደግሞ ከሰማይ ምን ሆነ ይችላል ወረደች ኦ አዲስ ከተማም ሊፈጠር ነው የሚገርም ነው እሱ ብቻ አይደለም በዚህ ባዲሱ ከተማ ውስጥ ሰውና እግዚአብሔር እንደገና አብረው ሊኖሩ ነው ተዚላቸዋል ምዕራፍ 3 ላይ የተፈጠረው መቆራረጥ እሱ ነበር አንዱ ሰውና በሉ ተባረው እንደመልሰው እንዳይመጡ በሚገለባበት ሰይፍና በኪሩብ ይጣበቅ ነበር ወለዛ መግባት አይቻለም ወደ ገነት ከአዳምና ከሔዋን በኋላ ለመጀመሪያ ጊዜ ገነት የገባው ማን ነው ከሰው ጌታ በተሰቀለ ጊዜ ባንደኛው ጎኑ የተቀመጠውን ምን አለው የተሰቀለውን ሰው በዛች ምነቱ ባንዲት ምነት ምን አለው ዛሬ በገነት ስለዚህ ሪስቶርድ ሆነው ስለዚህ የስለገነትም ይናገራል ስለ ከተማይቱ ከዛ ጋር የተያዘ ነው ግን የሚገርመው ምራፍ 4 ሲጨርስ ሞት ከንግዲ ወዲያ አይሆንም ሀዘንም ቢሆን ወይንም ጩኸት ወይንም ስቃይ ከንግዲ አይሆንም ይልና የቀደመው ስርዓት አልፏል እኛ እንግዲህ እንደ ሀገር እንደምታቁት በ50 አመት አራት ስርዓት ቀየረናል አሁንም ብዙ የረካን አይመስልም እንደ ስታይ ነገሩ አይደል ብዙ የቀደመ ስርዓት አለ በአለም ላይ ባገያገሩ በየቤቱም ስርዓት ይቀየራል ይመስለኛል እየስተረጠረ በየመስራ ቤቱ ግን ምን ይላል የቀደመው አንድ አርጎ ነው የሚያየው ያ ሁሉ የውድቀት ስርዓት ይባላል ሰው ከወደቀው በኋላ የተፈጠረው ስርዓት ምን ሆነ ይላል አለፈ علفة أنا بزوفان ولا يتكمت أو من عليه لا بزوفان ولا يتكمت أو كتر عمست لاي أنه هلون عدي سادر قال له عليه لا من دنو عدي سلام عليك في الله قدو أي سمام هلون من أمي ميكار نقر سماعي مدر بوستو يال له ساو هلون أقر من يونال عدي سيونال عندو ترو نبر عليه كذا فتره ولد ودرا اي عند بيزلل نورو اندي ترو نبر انيا مراسو سي بروجرام انا راغب نبر تحدثو منا من يالن ايو زافو لو كذا ورد يالاچو استانبو زافو عل ونزو عل يا زاف يتكلكلو تملسو غبتو اندايبلو تبلو بقى يا فرى مبلات نو تبلوال በእነዚህ ሁለት ምዕራፎች መሃል በመጨረሻዎቹ ሁለት ምዕራፎችና በመጀመሪያዎቹ ሁለት ምዕራፍ በጣም ሰፊ ነገር አለ። እኛ እዚህ መሃል ውስጥ ነው ያለነው አሁን ማለት ነው። ለዚህ ነው ጌታ ምን አለ እንዴ አባቴ እስከዛሬ ድረስ ምን ያረጋል አላቸው ይሰራል እኔም ስራ አለው ስራ አለው እግዚአብሔር እየሰራ ነው ለእግዚአብሔር ስራ ጊዜ ነው የሚለው እነት ነው እግዚአብሔር ምንድነው የሚሰራው ብላችሁ ስታስቡ እግዚአብሔር የሚሰራው ምንድነው እድሳት ላይ ነው ያለው
ስለዚህ አሁን ያለንበት ጊዜ መታደስን ይፈልጋል እግዚአብሔር ሁለት አይነት ተሐድሶ ያደረገ ነው ያለው አንደኛው the grand reform ይባላል the grand reform ምን ማለት ነው እሱ ዋናው ተሐድሶ ምን ማለት ነው ሰማይንም ምድርንም ስርዓቱንም ሁሉንም ነገር በዙፋኑ ላይ የተቀመጠው እንዳለው ሁሉን አዲስ አደርጋለሁ እንዳለ በቃ everything ሁሉም ነገር የሚታደስበት ተሐድሶ ነው እሱኛውን ማንንም ሰው ሊያስቀይረው አይችልም እዛ ውስጥ አልገባም ማለት ይቻል እንደሆነ ነው እንጂ ይቅር ማለት አይቻልም እግዚአብሔር ያንን ተሐድሶ for sure እየሰራው ነው ካሜራ 21 በፊት በተለይ 20 ላይ ስትመለከቱ በዛ ተሐድሶ የተሳተፉት ወደ አዲሱ ዓለም ሲገቡ ያልተሳተፉት ደግሞ ስማቸው ስራቸው እየታየ ምን ይደረጋል ሁሉም ሰው እንኳን ሰውና ሞትና ሲኦል ራሳቸው ምን እየተያዙ ጆሮአቸው ውስጣቸው ያለውን ሰው እየሰጡ ምን ይደረጋሉ ወደሚገባው ቦታ ይጣላሉ ይላካሉ ስለዚህ የመጀመሪያው ነገርኛ አሁን ያለን ትልቁ ድርሻ በትልቁ ተሐድሶ ውስጥ በየት በኩል ነው መሆን የምትፈልጉት እያንዳንዱ ክርስቲያን የሚወስነው በዚህ ትልቁ ተሐድሶ ውስጥ መደባችንን ነው የምንወስነው ሌላው ግን ለምሳሌ ጳውሎስ በሮሜ 12 ላይ ይለምናል የሮሜ ክርስቲያኖች አይደል ሰውነታችሁን ቅዱስ ያው አይደል እግዚአብሔር እንደሰማኝ መስዋዕት አርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ በሏ ለምን ማለት አለማቅረብ ይቻላል ማለት ነው ክርስቲያንም ሆኖ ማለት ነው ከዛ ይሄ ደግሞ ላይምሮ የሚመች አገልግሎታቸው ነው ይላል ብዙ ጊዜ ላይምሮ የሚመች የሚለውን አንደርስታንድ አናረገው ምን ማለት ነው ይሄን መጠየቁ እግዚአብሔር አይበዛበትም ማለት ነው ሪዝነብል ሰርቪስ ነው ይሄን ራሳችሁን መስጠት እሱ ይሄን ሁሉ ካረጋላችሁ በኋላ ይሄን ቢጠይቃችሁ ይበዛል ብላችሁ ማሰብ የለባችሁም ታስ ሪዝነብል ሰርቪስ ነው የሚለው ይሄ ላይምሮ የሚመች እግዚአብሔር ካይምሮ የማይመች እንደው ህግ የጣሰ ነገር አይደለም የጠየቃችሁ እሱ ልጁን ሰጥቶ ማንነታችሁን ቅዱስ ሄያው እግዚአብሔር እንደስሚያሰይ መስዋዕት አርጋችሁ አቅርቡ ብሎ ቢጠይቃችሁ ግን ይሄንን ማንነታችሁን ስታቀርቡ ወስዶሱ እንደ ፋብሪካ ሊጠቀምባችሁ አይፈልግም ቁጥር 2 ላይ ያለው አብሮ የተያዘ ነው የእግዚአብሔርን ፍቃድ እንድታረጉበት ነው የእግዚአብሔር ፍቃድ ምንድነው ይላል ፍጹም ደስ የሚያሰኝና በጎ ነው አይደል የእግዚአብሔር ፍቃድ እርሱም ደስ የሚያሰኝ በጎና ፍጹም የሆነውን ምን አርጋችሁ ፈተናችሁ ታውቁ ዘንድ ምን አርጉ ይላል በአይምሯችሁ መታደስ ተለወጡ እንጂ ይሄንን ዓለም ምን ማለት ነው እሱ ሰውነታችሁን አቅርባችሁ ባልታደሰ አይምሮ ብታቀርቡትም ምንም ተቀባይነት የለውም ሰውነታችሁን ማቅረብ አንዱ የምትለመኑት ነገር ነው ግን ይሄንን ዓለም በሚመስል ሲስተምና ስርዓት አይደለም እግዚአብሔር ሰውነታችንን የሚፈልገው ለራሱ ፍቃድ ምን አይነት ለሆነው ፍጹም ለሆነው ምን አይነት ለሆነው በጎ ለሆነው ምን አይነት ለሆነው ደስ የሚያሰኝ ለሆነው ፍቃዱ ማቅረብ እንድትችሉ ማገልገል እንድትችሉ በዛ ባይምሯችሁ መታደስ ተለወጣውም ለምንድን ነው እቺን ቃል ያመጣውላችሁ መሰላችሁ ግራንድ የሆነ እግዚአብሔር የታደሰው ዓላማ ያለ እኛ ደግሞ ከምናድሳቸው ነገሮች ምን አሉ ማለት ነው አንዱ አምሮአችን ሊታደስ እግዚአብሔር ይፈልጋል እንደዚህ እግዚአብሔር የሚያድሳቸው ኤሪያዎች አሉ ሌሎችም ብዙም ይታደሱ ነገሮች አሉ ለምሳሌ እቺ ቸርች ለብቻው አልታደስም ማለት ይችላልች ግን የእግዚአብሔርን ታላቁን ታድሶ አታስቀርም አይደል አናስቀርም ሁሉም ደግሞ አንፈልግም ቢሉ ይሄኛው ቤተክርስቲያን እኛ ታድሶ እንፈልጋለን እግዚአብሔር ይብለው ሙጭጭ ቢሉ እግዚአብሔር እቺን ነጥሎ ያድሳል ይሄኛው ምንድነው እሱ ኮንዲሽናል የሆነ ለሚፈልጉ አምርራው ለሚፈልጉ የሚሰጥ ተሐድሶ አለ ስለዚህ ከዘፍጥረት 3 ጀምሮ እስከ ራእይ 20 ድረስ እግዚአብሔር የትልቁን ተሐድሶ ስራውን ያከናወነ ለሚፈልጉት እንደሞ ለፈለጉትና ወደርሱ ለጮሁት ለቀረቡት መንገዱን የተሐድሶ መንገዱን መርህ ለተከተሉ ምሪቱን ለፈለጉ ደግሞ በየጊዜው ትልልቅ ተሐድሶችን ያመጣ አይደል እየጎበኘ እግዚአብሔር ያልፋል በጣም መጽሐፍ ቅዱስ ከዚህ ተነሳ ከምዕራፍ 3 እስከ ራእይ 2 ድረስ የተሐድሶ ታሪክ ነው
እግዚአብሔር ከቤተሰብ ሲያድስታላችሁ ግለሰቦችን ሲያድስታላችሁ መሪዎችን ሲያድስታላችሁ ህዝብን አገራትን ሲያድስናለን አብያተ ክርስቲያናትን ሲያድስናለን ይሄ በጣም አንዱ ትልቁ የእግዚአብሔር የታድሶ መር ነው ያው ዛሬ ፋውንዴሽን ስለሆነ ምን ጥለው በጣም አጠቃላይ ነገሮችን መርሆችን ነው ለማስቀመጥ ምፈልገው ከዛ ዝርዝር ነገሮችን ይያየን እንገባለን ለዚህ መጀመሪያው ነገር ሁላችሁም እንድትረዱልኝ የምፈልገው ከመራፍ ሁለት በኋላ ምን ሆኖ ነው የታድሶ ያስፈልገው የሚለው ጥያቄ መጠየቅ አለበት ምንድነው እሱ እንዲህ ሳይፊተኛይቱና ሰማይና እግዚአብሔር እጅግ መልካም ብሎ ለፍቶ የሰራቸውን ነገሮች ያሳለፈበት ምክንያት የፈጠረውን ስርዓት ያስወገደበት ምክንያት ስንት ተለፍቶ ተደክሞ የተሰሩ ከተሞች የተወገዱበት ምክንያት ምንድነው አንዱ እንግዲህ በዚህ ሲሪስ ውስጥ እንድናደርግ ማስበው ቤተክርስቲያንን መታስበው ያንዳንዱ ሰው ከመጽሐፍ ቅዱስ ጋራ በጣም መጣበቅ አለበት ከቻላችሁ አዳዲስ መጽሐፍ ቅዱስ ሁላችሁም ግዙና በዚህ ሲሪስ ውስጥ ነገና ከነጎዳ ብቻ ሳይሆን በአመት ውስጥ በመንሄድበት ጊዜ ከመጽሐፍ ቅዱሳችሁ ጋራ በጣም በጥልቀት ዳይቭ አድርጋችሁ የእግዚአብሔርን ቃል በተለየ መንገድ ለማወቅ ይሄ በጥቅጫቅ ወረቀት ላይ ሳይሆን ከፈለጋችሁ መጽሐፉ ላይ የጻፋችሁ ከፈለጋችሁ ወረቀት ይዛችሁ በቃ የእግዚአብሔርን ቃል በጥልቀት እንድንገባ ነው ምዕራፍ 3 ላይ አንድ ውድቀት ተፈጠረ ምዕራፍ 6 ላይ ሌላ ውድቀት ተፈጠረ ምዕራፍ 11 ላይ ሌላ ውድቀት ተፈጠረ እነኚህ 3 ውድቀቶች በጣም የሚተናነሱ አይደሉም ብዙ ጊዜ የምዕራፍ 3 ውድቀት ነው ዋናው ውድቀት ተደርጎ የሚታየው ነው ልክ ነው የምዕራፍ 3 ውድቀት አዳምና ሔዋን አትብሉ የተባሉትን ፍሬ በሉ ያው ሰይጣን እባብ ኢንትሩድ አድርጎ ገብቶ እንደምታውቁት ምዕራፍ 3ን ስታነቡት እባብ እግዚአብሔር አምላክ ከፈጠረው ከምድር አውሬ ሁሉ ተንኮለኛ ነበር ይላል የተከለከላችሁት እንደሱ እንዳትሆኑ ነው የሚል በቃ እስከዛሬ ድረስ እቺ ቲም ትቆያለች እንደሱ መሆን የምትባለው ነገር ኦሬዲ ኮሱ በአምሳሉ ፈጥሮን እንደሱ አርጎናል ግን ይሄኛው ምንድነው እሱን መተካት የምትለው ትንንሽ አምላክ መሆን የሚለው አሁንም በብዙ ፍልስፍናዎችና አሁን ደግሞ ሞደርን በሆኑ ትምህርቶች ውስጥ ሁሉ ገብቶ የመጣ ያለ ነገር ነው አዲስ ነገር አይደለም ልላችሁ ነው አሁን ብዙ በአለም ላይ ኒው ኤጅ ምናምን ተብሎ የሚባለው ነገር ሁሉ የኦልድ ኤጅ ትምህርት ነው የቀደመ ነገር ነው የቀደመው ውድቀት ኢንስፓየርድ ሆኖ የወጣ ነገር ነው አዲስ ይሄንን ከተረዳን ያኛው ብዙ አይገርመንም ዲሰርን ለማድረግም ብዙ አይከብድም ስለዚህ እዚህ ጋር ሜጀር የአይደንቲቲ ክራይሲስ ነው የተፈጠረው ከእግዚአብሔር ጋር ግጭት ነው የተፈጠረው ስለዚህ ሰዎች በሉ እንደምታውቁት መካሰስ ማፈር መወነጃጀል ብዙ ነገሮች በሰው ህይወት ውስጥ ተፈጠሩ ከዛ ቦታ ከወጡ በኋላ ያው ምዕራፍ 4 ላይ ስትመለከቱ ወንድሙን ሲገድል ትመለከታ ብዙም እኮ አይቆይም ከእግዚአብሔር ሰው ከተለየ ለማጥፋት ብዙ ርቀት መሄድ አስፈልገውም እና እንግዲህ መሬት ዛሬ ጠባን እኛ ስንጣላ እንደውም ምንም አይደለም አቤልና ቃየል ሁለት ሆኖ ነው ኢኖስ ተጋደሉ ታቆታላችሁ ብዙ ዝርዝር ውስጥ አልገባም ወደዛ ከምዕራፍ 5 በኋላ ሰው ልጆች እየበዙ ሲመጡ በተለይ ምዕራፍ 6 ላይ በጣም ስትሬንጅ የሆነ ቴክስት አለ እንደምታውቁት ምዕራፍ 6 ከአንድ እስከ 4 ላይ እንዲሆነ ሰዎች በምድር ላይ መብዛት በጀመሩ ጊዜ ሴቶች ልጆች ተወለዱላቸው የእግዚአብሔር ልጆች የሰውን ሴቶች ልጆች መልካሞች እንደሆኑ አዩ ከመረጧቸው ሁሉ ሚስቶች ለራሳቸው ወሰዱ እግዚአብሔርም መንፈሴ በሰው ላይ ለዘላለም አይኖርም እርሱ ስጋ ነውና ዘመኖቹ 120 ዓመት ይሆናሉ አለ በእነዚያ ወራት ኔፍሊም በምድር ላይ ነበሩ ደግሞም ከዚያ በኋላ የእግዚአብሔር ልጆች የሰውን ሴቶች ልጆች ባገቡ ጊዜ ልጆች ወለዱላቸው እነርሱ በድሮ ዘመን ስማቸው የታወቀ ያላን ሆኑ የሚል እስካሁን ድረስ የስነ መለኮት ሰዎችን ብዙ የሚያሟግት ነገር ግን exhaustively ካጠናችሁ በአብዛኛው የእግዚአብሔር ልጆችና የሰው ልጆች የሚለው ሰዎች እንደሚከፋፍሉት የተለያዩ ቅዱሳን ሰዎችና ርኩሳን ሰዎች ከሚለው የተለየ ነው አንደኛ የወለዷቸው ሰዎች ሰው የማይመስሉ ከሰው የገዘፉና ከሰው የተለዩ ፍጥረታት እንደሆኑ እንመለከታለን እግዚአብሔር መንፈስ በሰው ላይ አይኖርም በሚልበት ጊዜ መቼም
ሰውን እና ሰው ተጋባ ብሎ ብቻ እንዳልሆነ ማሰብ እንችላለን እንደተባለው እግዚአብሔር ልጆች የሚባሉት የሴት ልጆች ከሆኑ የጥፋት ዋስ ይመጣ ለምን የሴት ልጆች ሁሉ ጠፉ ብለን ስናስብ ጉዳዩ ከዛ የረቀቀ እና የጠለቀ እንደሆነ እንመለከታለን እግዚአብሔር ለሔዋን ቃል ሲገባላት እባቡንም በሚረግመው ጊዜ በዘርህና በዘሯ ስለዚህ ሰይጣንም ዘር አለው ማለት ነው ስለዚህ የዘር የማስገባት እሽቅድድም እንደነበረ እንመለከታለን እግዚአብሔር በጣም ይገርማችሁ በምድር ላይ አንድ ነው ጥሩ ዘር ያገኘው ኖህንና ቤተሰቡን አድኖ ያን ሁሉ በአለም ላይ የነበረውን ህዝብ በጥፋት ውሃ ሲያጠፋ ከመጀመሪያው ቁጣት የከፋ ቁጣት ነው መጀመሪያ መባረር ነበር ሁለተኛው ግን በእግዚአብሔር አጀንዳ ላይ የተነሳ ጉዳይም ስለሆነ እግዚአብሔር ንጹህን ዘር አስቀርቶ የኖህን እና የቤተሰቡን ያ ሁሉ ሲጠፋ እንመለከታለን አንድ ሰው አልቀረም እንደገና እግዚአብሔር ከአንድ ቤተሰብ ጀመረ ምክንያቱም ቀደም እንደነገርኳችሁ ከትልቁ የታድሶ ስራው እግዚአብሔርን ማንንም አያስቀረው ወደዚህ ዝርዝር ውስጥ ማልገባም ይሄ ጥፋት ውሃ ከተካለቀ በኋላ እስከ ምዕራፍ 10 ድረስ ያው ይሰው ሰው ነው እንደገና ምዕራፍ 10 ላይ ስታዩ ኖህም ሰካራም ሆኖ ሰክሮ ልጁም ያባቱን ሀፍረት አይቶ ያው ሰዎች እንደገና ተመልሰው እንደው ምዕራፍ 11 ላይ ስትደርሱ ጭራሽ ሰዎች ምን ማለት ጀመሩ ሶስተኛው ትልቅ ጥፋት ምዕራፍ 11 ነው ምዕራፍ 11 ላይ ነው ባቢሎን የተመሰረተችው ባቢሎን የጠፋችው ራእይ 18 ላይ ነው ያ ስፒሪት is a very ከእግዚአብሔር አጀንዳ ጋር የእግዚአብሔርን ከተማ የእግዚአብሔርን ዓላማ የእግዚአብሔርን ሥርዓት የሚቃወም ሥርዓት ስለሆነ ነው እግዚአብሔር በምድር ላይ በኖህ ጊዜ ወርዶ አላየም አዳምና ሔዋን ሲያጠፉ እዚህ ጋር ግን ወርዶ አየ እግዚአብሔር ያደረጉት ነገር ምንድነው ያደረጉት ስማችንን እናስጠራ ግንብን ገንባ አይደል ያሉት ብሶም ይመስለው እንደ ሆነ ባለ 100 ፎቅ ህንጻ ይሰሩ እንደሱ አይደለም ነገሩ እነዚህ ሰዎች የፈለጉት ነገር ምንድነው እሱ በዚህ በሚሰሩት ፍርአት አንድ ላይ በመሆን ወደ እግዚአብሔር መድረስ በውድቀት ያጡትን መንፈሳዊ አክሰስ በተሳሳተ መንገድ የማግኘት አጀንዳ ነው ስለዚህ እግዚአብሔር ያደረገው ምንድነው እነዚህ ሰዎች በሄዱበት መንገድ ለመሄድ አይከለከሉ ተባብረው ከሰሩ ደግሞ ሊያደርጉት ይችላሉ እግዚአብሔር አይችሉም ማለለም አይከለከሉም ማለ ነገር ግን ይሄን ነገር ካደረጉ ምን ይሆናሉ ይጠፋሉ ደግሞ ሁሉም ናቸው ተሰብስበው ይሄዱት እዛ ቦታ ስለዚህ እግዚአብሔር ምን አደረገ ቋንቋቸው ምን አደረገው ደባለቀው ስለዚህ መስራት አልቻሉ ከዛ በኋላ ሰዎች ተበተኑ ከምዕራፍ 11 በኋላ አጠቃላይ የሰው ልጆችን ሁሉ በአንድ ጊዜ አፌክት የሚያደርግ ኃጢአት ብዙም አትመለከቱም ያው በኔሽን ደረጃ በግለሰብ ደረጃ በቤተሰብ ደረጃ የሚሰሩ ኃጢአቶች አሉ ከምዕራፍ 12 በኋላ እግዚአብሔር አፕሮቹን በመቀየር በምዕራፍ 10 ላይ እንደምታዩት ቴብል ኦፍ ኔሽንስ ይባላል 70 መንግስታት ሆኖ ወደ ምድር ሁሉ እግዚአብሔር ሰዎችን ከበተነ በኋላ አንድ ቤተሰብን ተከትሎ ዘር ፍለጋ ሄደ እግዚአብሔር ያ ቤተሰብ የማ ይባላል ያብርሃም አብርሃም ከአብርሃም ማን ነው ወሰደ? ይስሐቅ ሌላም ነበር ኤሳው ማን ነው እስማኤል ከይስሐቅ ማን ነው ወሰደ? ያዕቆብ በጣም ብዙ ነበሩ አክቹአሊ አብርሃም ብዙ ልጆች አሉት ከእስማኤልም በስተቀር ከይጡራ ልጆች ስለዚህ እግዚአብሔር አንድ ኔሽን ለማምጣት አነጣጥሮ መሄድ ጀመረ በጣም ይገርማችሁ ነገር ያዕቆብ ልጆች ጋር ሲደርሱ ነገሩ ብልሽሽት ወጣ በጣም አጭበርባሪ አታላይ ውሸታሞችና አባታቸውን ስቃይ የሚቀልዱ ጣም ክፋታቸውን ዮሴፍ ራሱ ለአባቱ ሪፖርት አደረገ በቃ ይሄንን ፕሮሚስ ረሱት ስለዚህ እግዚአብሔር ዮሴፍ የሚባል አንድ ትንሽ ልጅ አስነስቶ ለአብርሃም የነበረ የነገረውን የ400 አመት በባዕድ ምድር ይኖራሉ የተባለው ይፈጸም ዘንድ ዮሴፍን አሽከር አርጎ አሽቶ እስረኛ አርጎ አቆይቶ በራሱ ጊዜ ከ13 አመት በኋላ ፋብሪካ ውስጥ ከተሰራ በኋላ የግብጽ ጠቅላይ ሚኒስትር ሆኖ እንደምታውቁት እስራኤል ሳያስቡት ወደ ግብጽ ገቡ የዮሴፍ ህይወት የመጀመሪያው የእግዚአብሔር የታድሶ ስራ የተከናወነበት ነው ከዮሴፍ በኋላ ብዙ
ብዙ ተሐድሶች መጽሐፍ ቅዱስ ላይ አሉ ወደፊት እናያቸዋለን ግን ዛሬ እንደ ግራንድ ፖይንቶች እንድናያቸው መፈልጋቸው በየጊዜው እግዚአብሔር በየጊዜው የሚያነሳቸው ታላላቅ ተሐድሶች እንድናይ እናልባት ወደ ቤትም ሄደን መጽሐፋችንን ስናጠና እንድናይ ዮሴፍ ወደ ግብጽ ወሰዳቸው በኋላ 400 ዓመት ከቆዩ በኋላ ሰዎቹ ጠፉ በቃ መሬት ውስጥ ገቡ እንደ ግብጻውያን መኖር ከመሬት ጋር ተጣብቀው ያለ ግን እግዚአብሔር ምን አደረገ ሊያላቀቃቸው ሲፈልግ የባርነት ህይወታቸው እየከበደ እየከበደ መጨረሻ ላይ አይደል ሙሴ እንኳን ሊያድናቸው ሲፈልግ ወደዛ ከዚህ ብለውት ነበር የሆነ ቦታ ላይ ግን ወደዛ ሄድ የማይባልበት ቦታ ሲደርስ ወዴት ጮሁ ይላል በሏ ወደ ላይ ሲጮሁ እግዚአብሔር ምናልባት በምድር ታሪክ ውስጥ ከተፈጸሙ ተአድሶች እግዚአብሔርን በሲና ተራራ ላይ ያወረደ የእግዚአብሔር ቃልን ያመጣ የመላእክት መና ሰዎች የበሉበት ውሃ ከድንጋይ የወጣበት ባህር የተከፈለበት you name it ማለት በቃ ትልቁ ተአድሶ በዛ ጩኸት ውስጥ ተፈጠረ ባሮቹ ባለ ሀገር ሆኑ እግዚአብሔር በምድር ላይ የኔ የሚለውን ህዝብ ጀመረ እንደምታውቁት ሙሴ አወጣቸው ስለዚህ አንዱ ትልቁ ተሐድሶ የሙሴ ጊዜ ነው ስለዚህ የሙሴ ኤሪያ ላይ ያለውን ተሐድሶ ማጥናት እግዚአብሔር እንዴት እንደሚሰራ ያሳውቃል ነገሩ አጀማመሩ የሆነች ቁጥቋጦ ላይ እሳት ስትነዳ አይቶ ነው ግን ያቺ እሳት ሌላ አይነት እሳት ናት እውነት ነው ውሸት ነው በበረሃ ውስጥ ቀርቶ እሳት በደጋገርም ያቃጥላል እንጂ አያለመልምም ቁጥቋጦዋ የምድር ናት እሳቱ የሰማይ ነው ሁሌም ተሐድሶ የሚጀመረው ምንድነው የምድርና የሰማይ በሚገናኝበት ነጥብ ላይ ነው ለዚህ ነው ጫማናው ልቅ የተባለው በዛች ቁጥቋጦ የጀመረው ተሐድሶ ዓለምን የገለባበጠ የሰው ልጆችን ታሪክ የለወጠ ትልቅ ተሐድሶ ሆነ እሱ በዝርዝር ወደፊት የሚታይ ነው እናንተም እንድታጠኑ ከዛ በኋላ የሙሴ ካወጣቸው በኋላ ኢያሱ አስገባቸው ሰዎቹ አገር ቢያገኙም ደግሞ እንደገና ምን ሆኑ ይላል በመሳፍንት ዘመን እንደገና ተመልሰው ዲክላይን ዲክላይን አርገው ኦልሞስት ሌላ 400 ዓመት ውስጥ እግዚአብሔርን የማያውቁ እንደፈለገው የሚሄድ ኔሽን just like one of their neighbors እንዳንድ ጎረቤት አገር ሆኖ ስለዚህ እግዚአብሔር በጣም በትልቅ ዝግጅት እነ ሩትን አስነስቶ ከሩት ውስጥ የዳዊትን ዘር አዘጋጅቶ እናናን አስለቅሶ ከናናው ሳሙኤልን አውጥቶ all kinds of እግዚአብሔር ብዙ ቤተሰቦችን አንዱን ያስለቀሰ አንዱን ያው እግዚአብሔር ሊጎበኝ ሲል መጀመሪያ የሚሰራቸው ድራማዎች አሉ። በታድሶ ውስጥ የሚመረጡ ሰዎች አንዳንድ ጊዜ የሚያስቀኑ ይመስሏቸዋል ግን የሚያሳዝኑም ናቸው። ዋጋ ያስከፍላል ታድሶ። ሩት ብዙ ዋጋ ከፍላለች አይደል እንዴ? ሳሙኤል ብዙ ዋጋ ከፍሏል። ኑሐሚን ብዙ ዋጋ ከፍላለች። ካና ዋጋ ከፍላለች ሌሎችም እንደዛ ስለዚህ እግዚአብሔር ምን አደረገ በሳሙኤል ያስነሳው አዲሱ ተአድሶ ምን አመጣ የእስራኤልን ጎልደን ኤጅ የሚባለውን የነ ዳዊትን ዘመን የነ ሰለሞንን ዘመን በእስራኤል ታሪክ ውስጥ እስከዛሬ ድረስ የሚናፈቀውን ፒክ ታይም ያመጣው ያ ተአድሶ ነው ግን ሰውናቸውና ሳውልም ዳዊትም ሳሙኤልም ሰለሞንም ካለፉ በኋላ እስራኤል ሁለት ተከፈሉ ከዛ በፊት ሰርተው ማቁትን ኃጢያት በጣም በክፋት በሚሰሩበት ጊዜ እንግዲህ የነገስታትም ዘመን ብዙ ወደ 400 300 እስከ 400 ዓመት ባለው ጊዜ የሚቆይ ነው መጨረሻ ላይ እግዚአብሔር የሰሜኑን በአሶራውያን ልኮ ከምድራቸው ተነቀሉ የደቡቡ ደግሞ ወደ ባቢሎን ተጋዙ የባቢሎን ምርኮ የሚባለው ለ70 ዓመት ያህል ምድሪቱ መቅደሱ ሀገሩ ፈረሰ ተስፋ በሌለው ሁኔታ እነ ዳንኤል ለሰባ ዓመት መስኮታቸውን ወደ ኢየሩሳሌም ከፍተው መጸለይ ነበረባቸው የሚቀጥለው ተሐድሶ እንዲመጣ እነ ዕዝራ ማልቀስ ነበረባቸው እነ ነህምያ ስራቸውን ጥለው መሄድ ነበረባቸው እና አስቴር እና መርዶኪዮስ ህዝቡ እንዳይጠፋ ገና ከተሐድሶ በፊት ህይወታቸውን በምስል ላይ ማድረግ ነበረባቸው እናሃጌ እነ ዘካርያስ ታላላቅ ትንቢቶችን መናገር ነበረባቸው እነዚህ ሁሉ እነ ሚልኪያስ በገሰጽ ነበረባቸው ይሄ ሁሉ ከነገስታቱ ኃጢአት በኋላ በተፈጠረው መፍረስ ናሽናል መፍረስ መንፈሳዊ መፍረስ የቤተሰብ መፍረስ ምክንያት የተፈጠረውን ነገር እግዚአብሔር ሪስቶር አድርጎ ሁለተኛው መቅደስ እንዲሰራ የኢየሩሳሌም ቅጥር እንዲሰራ የህዝብ መንፈሳዊት እንዲሰራ
ليمت على الله لتعلق وقبنيت لذين أو يمجم يولدتني أو بيت كبر مني للمسعف كردوس كما جمّر أو ميبلت أوكو كسلمون بيتشعل مقدس لتسرع دلين يمجمّر أو ستسأل لي ومانو سلمون ولدتني أو ستسأل لي ومانو جيتا يسوس نو سلزي ولدتني أو يبلت علي تبالو كو لذين أوكو The desire of nation ودى زيمت على المالت بهذا زندي كبر وميلو السنو Anyhow يا تحدثوا هنا يروساليم كتروا تسرى مكنسو تجنبا سرعاتو تجمرا قل عرات متو عمت بولدتو كيدانو جباد دي سننا ببولو كيدان محال سأل تتاسفن انه قم تبكى حيمانو تمكرر نقر قل منم يتفتر نقر إلم انم تردو تحدث كيدان لاي اندقنا سماي بيزي مون جمرا ملاكت ملاك جمر ودن زكارياس النا ودن إيل سابيت ودا زاون توجو من تبلون ملاك توجو تلاقوت لجل تولدونه بلوزوز لجل ولد البايز ويان كذي زار عندنا ليس يا وسين صوفي مرا عندنا دم التاقوت ندنا زكارياس داري هنا كراي ونمس ألوت سليل نبر برجت كنا يكسبير على قول سألوت هاتشن سيلو هاي بنزي من غير كيرك يكذابير ناجن دا سلم التابلاش لجزيه لجوز كي متى تاش قول تبلو يا عندنا دم التاقوت من نعكر الشلم سويه، جنة إسابيت الناي إن زكريا ساسجرامي هونو سالل دعمو ودانديت دينجل، ودنازري كتما، إخيار يعني نو ملاك لاكويل على بس دستني أور، للتعبا دفعك أنا ودا مثل، السؤال دعمو كم يتوقع سرعته شيء، تقول جالش تقولش، السؤال برجت يا من التسونات، تهوتنات. كزكريا سيكبر نجار بنجاراتهم، ألقابني يمكن إنهن يجي ثواره، عندك عليهم اللي. إنك دي بنزي محل ملاك تو تبيزي نبرو. يوسف ليته وسيلة توه يكذب راجن دان وعرفته كمل سبعة سجلون لسه هو يعطن جرود لقلونه. ينو الرجل شو قام ملاك من اللي لاتشونه هو اللي يكذب يربوبيني تبنيونه بجزي سماي النامدر ينتراك تيارا قال. سويتش إنك أكال. ከክርስቶስ መምጣት በኋላ ከመጥምቁ ዮሐንስ መምጣት በኋላ እንደገና የእስራኤል መንፈሳዊ ትሪቫይቭ ሲያረግና ያለን ኦፍ ኮርስ ከዛ በኋላ ሐዋርያቱ ጌታ ኢየሱስ ክርስቶስ ከሄደ በኋላ ታላቅ የቤተክርስቲያን እንቅስቃሴ ሲፈጠር ራሳቸው ጸልየው ሰማያት ተከፍተው የእግዚአብሔር ድምጽ የእግዚአብሔር እሳት መጥቶ በጣም ጥቂት አሳጥማጅ ገበሬዎችና የተለያየ የተናቀ ሙያ ያላቸው ሰዎች በወቅቱ የነበረው የሃይማኖት ከተማ ኢየሩሳሌምን የፍልስፍና ሴንተር የግሪክ ከተሞችን አይደል እንዲሁም ደግሞ የፖለቲካ ሴንተሩን ሮምን ጨምሮ በ30 አመት ውስጥ ሲያናውጡ ታያላችሁ የሐዋርያት ሥራ የ30 አመት ታሪክ ኢየሩሳሌም ጀምሮ ሮም ላይ ያለቀ በጣም አስገራሚ የሐዋርያት ሥራን ስታነቡት እግዚአብሔር እንዴት አድርጎ በጥቂ ሰዎች የሰራውን ታላቅ ሥራ ያሳያል ከዛ ያለው መጽሐፍ ቅዱስ እንግዲህ የሚናገረው ይሄ ነገር ቀጥሏል ይሄ ነገር ቀጥሏል እስከ መቼ ይቀጥላል የዮሐንስ ራእይ ምዕራፍ 21 እስክንደርስ ድረስ ምን ያረጋል ይቀጥላል ስለዚህ ከሐዋርያት ጀምሮ ወደ ኋላ በተይዱ እስከ አብርሃም 2000 ዓመት አካባቢ ነው የ2000 ዓመት የታደሰው ታሪክ ነው ሐዋርያት ከሄዱ በኋላ የመጀመሪያው ቤተክርስቲያን እስከዛሬ ወደ መስንት አካባቢ ነው 2000 ዓመት ቤተክርስቲያንን ታሪክ አልፎ አልፎ ያነሳና ያለን ቤተክርስቲያን በጨለማው ሲገባ እግዚአብሔር እንደገና ሲያድስ መነቃቃቶች ሲመጡ እንደገና ሲጠፋ ይሄ ያለፈው 2000 ዓመት አስገራሚ የሆነ የእግዚአብሔር የጉብኝት ታሪክ ነው እዚህ መጽሐፉ ላይ ባይጻፈም ላይ ባለው በመጽሐፉ ይጻፋል ምክንያቱም መጨረሻው ላይ ብዙ መጽሐፍቶች ይከፈታሉ ይላል ስለዚህ ይሄ መጽሐፍ የተሐድሶ ማኑዋል ነው የተሐድሶ ምንድነው ማኑዋል አሁን ዛሬ ጠይቃችሁ ጥያቄ ይሄንን ማኑዋል አብረን እንድናጠና ፈቃደኞች ናችሁ ወይ ወይስ ይቅርብን አንደኛው ሰማይ ሲታደስ እንገናኝ ك
ከልባችን ከሆነ እግዚአብሔር ይሰራል እግዚአብሔር በጣም አስገራሚ ነገሮችን ይሰራል ማታስቡት ነገር ማልባት አንዳንድ ሐሳቦችን እኔ ወይ አንዳንዶቻችን ከዚህ እንጀምራለን እንጂ ኦሬዲ እግዚአብሔር ያዘጋጃቸው ሰዎች ቴክ ኦቨር ያደርጋሉ በጸሎት የሚነሱ ሰዎች ይኖራሉ በአምልኮ የሚነሱ ሰዎች ይኖራሉ በወንጌል ታጥቀው የሚነሱ ሰዎች ይኖራሉ በትንቢት መንፈስ የሚታጠቁ ሰዎች ይኖራሉ ነገር ግን እኛ ይሄንን የመጀመሪያውን መሬት ለመደልደል ፈቃደኞች ነን ወይ እንዳትሮጡ ይቅርብን ብላችሁ እግዚአብሔር ይሰራል ይሄውን እኔ በወፍ በረር የሄድኩበት ታሪክ እያንዳንዱ የታጨቀ ነው ስለዚህ የመጽሐፍ ቅዱስም ክፍሎች እያንዳንዳቸው በእነዚህ ተአድሶዎች ውስጥ ከፋፍለን ልናያቸው እንችላለን የትንቢትም የታሪክም የወንጌል መጽሐፎች ሁሉ አሁን የነገርኳችሁ የትላልቅ ተአድሶዎች ሞዴል ታሪኮች ናቸው ሞዴል የእግዚአብሔር አሰራር ማኑዋሎች ናቸው እግዚአብሔር ይደጋገም የሚሰራው ስራ ምንድነው እሱ ከታላቁ የተአድሶ ናሬሽን ወይም ደግሞ የተአድሶ አላማው ጋራ የሚመሳሰሉ ሚኒ ተአድሶዎች ናቸው እግዚአብሔር እንደዚህ አጥቢያ ቤተ ክርስቲያናትን በማደስ ሀገርን ያድሳል እግዚአብሔር ለምሳሌ በ17ኛው ክፍለ ዘመን በእንግሊዝ ሀገር ተነስተው የነበረው ትልቅ መንፈሳዊ መነቃቃት ከነ ማርቲን ሉተር በኋላ መዳን በእምነት የሚለው እንቅስቃሴ መልኩን አጥቶ ስራ አስፈልግም ወደሚለው ሄዶ ሰዎች በእምነት አላጋጭ ወደ መሆን ደርሰው ነበር እና እነ ጆን ዊስሌ ቻርልስ ዊስሌ ወንድማማቾች ናቸው ጆርጅ ዋይትፊልድ እንደዚህ የሚባሉ የኮሌጅ ተማሪዎች በራሳቸው በዲሲፕሊን አድርገው በእምነት ነው ምንድነው ግን በቅድስና ነው እምነታችንን እናሳየው በሚል በመሄድ ይሾፍባቸው ነበር ዘ ሆሊነስ ክለብ ይባሉ ነበር ድንቄም ቅዱስ ቡድን ማለት ነው ለምን የሚኖሩት ኑሮ በጣም ስትሪክት ስለሆነ ቅድስናን በህይወታቸው ለማሳየት የሚጥሩ ሰዎች ስለነበሩ በኦክስፎርድ ዩኒቨርሲቲ ተማሪዎች ነበሩ ነገር ግን እግዚአብሔር ያንን ጽናታቸውና ያንን እንትናቸውን አይቶ ታላቅ የሆነ ዓለም አቀፍ የቅድስናን እንቅስቃሴ በእነርሱ በማስነሳት በተለይ በአውሮፓ በፈረንሳይ የነበረው ብለዲ የሆነ ሪቮሉሽን ወይም አብዮት በጣም ደም አፋሳሽ በእንግሊዝ እንዳይሆን ካደረጉት ነገሮች አንዱ እነዚህ ሰዎች የቀሰቀሱት መንፈሳዊ እንቅስቃሴ ሰዎችን ወደ እግዚአብሔር ልባቸውን እንደመለሰ እንደሆነ የታሪክ ሰዎች ይናገራሉ። ናውሊም እግዚአብሔር ጥቂት ሰዎች ካገኘ ይሰራል። መጽሐፉ የሚናገረው እንደዛ ነው። ዛሬ በመድራችን ላይ በጣም ተላላቅ ብለን እናስባቸው ሰዎች ብለን እናስባቸው ተቋማት ሊኖር ይችላል ነገር ግን እግዚአብሔር ያየው ዛ ላይ ሆን ይችላል። እግዚአብሔር የሚመለከተን እንድንሆን ራሳችንን ለእግዚአብሔር እንቀድስ። መንገዱ አጭር ነው። እሱን ጀምሬ ያው ጸልየን እንድንጨርስ ነው ፈልገው ምክንያቱም ነገ ሁለት ሴሽን ይኖረናል ከነጎዲ አንድ ሴሽን ይሄንን ነገር ነው እንግዲህ ወደ መንገዱ ነው መንገባው በጽንሰ ሐሳቡና በመጽሐፍ ቅዱሳዊ ፍሬምወርኩ ከተስማማን ኢሳያስ 40 ላይ ሄደን አንዳንድ ሐሳቦችን እንድናይ ነው የምፈልገው። ይሄንን ነገር እንዴት ነው የሚመጣው ብላችሁ ስታስቡ በተለይ ኢሳያስ ምዕራፍ 40 ከ3 እስከ 5 ያለው ቃል የመለኮታዊ ጉብኝት አንኳር መርህ እንደሆነ አስባለሁ። ምንድነው የሚለው? የአዋጅ ነጋሪ ቃል ይላል የእግዚአብሔርን መንገድ በምድረ በዳ ጥረጉ ለአምላካችንም ጎዳና በበረሃ አስተካክሉ ሸለቆ ሁሉ ከፍ ይላል ተራራውና ኮረብታው ሁሉ ዝቅ ይላል ጠማማው ይቃናል ስርጓጉጡ ሜዳ ይሆናል የእግዚአብሔርም ክብር ይገለጣል ስጋ ለባሹ ሁሉ በአንድነት ያየዋል የእግዚአብሔር አፍ ተናግሯልና። መጥምቁ ዮሐንስ ይሄንን ይዞ ነው የወጣው። ለምን? በዛን ጊዜ እስራኤል ምድረ በዳ ሆና ነበር በመንፈሳዊ መንገድ ጠራጊ ሆኖ ነው። ማን ሲባል ራሱ ምንድነው ያለው? እኔ የሚጮህ ድምጽ ነኝ ኢሳያስ ድምጽ ይላቸዋል ያለው እሱ ድምጽ ነኝ አላችሁ መሲ ነው ወይ ነብይ ነው ወይ ብቻ ማረግ ሊሰጡት በጣም ይገፋፉት ነበር። መጨረሻ ላይ ሰውዬው እኔ ድምጽ ነኝ ሌላ ነገር አይደለም ምን አይነት ድምጽ ነው ሲባል ኢሳያስ ያለው የጉብኝትን አዋጅ የሚናገር ድምጽ ነኝ እግዚአብሔር ድምጽ ነው የሚፈልገው ዛሬ በምድረ በዳ ምንም ያረግ ለአምላካችን ጎዳናን የሚጠርግ
منجدن ميترق منجدن ميترق ولا سواد اللهم لما أنه لجزياب هير بمند الناس ميترق وبيجوهتنا مثل ما قال الناس كوج أوج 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 أو منجدن ترقو سدستورنا في الجبت منجدن لما قدر كذا في توفكور سلاس عمتون بتنكاك إين ورساونا سلزي من دنا ميلو ببرها بمدر بدا ميلك على الله ዛሬ ባገራችን ያለው ብዙ አምልኮ አለ ብዙ ኮንፈረንስ አለ ብዙ ቸርች አለ ግን ብዙ ነገር ምድረበዳ ነው ሰዎች ነፍሳቸው ሚያረካ ነገር ፍለጋ እየተንከራተቱ ነው ዛሬ በአብዛኛው ሰው የሚሸት ነገር ነው ያለው እንንተናን ከሊን ወይም ደግሞ የሆን አይነት ነገር የሚያጎላ ነው እንጂ እግዚአብሔርን ክብር ለማየት የሄደ ሰው እግዚአብሔርን ክብሩን አይቶ ክብርህን ሳይጠግባለው እንዳለው ዘማሪው በእግዚአብሔር ክብር የምንጠግብባቸው ቦታዎች የሉ እነት ነው እሱ ነው ምድረበዳ ማለት በመንፈሳዊ የእግዚአብሔር ክብር የሌለበት ቦታ ማለት ቤተ መንግስትም ሊሆን ይችላል ቤተ መቅደስም ሊሆን ይችላል አደን ለዚህ ነው እኮ በአደባባይ ህብጣል ይሻለኛል ያለው እኮ ክብሩ ከሌለበት ቦታ መንፈሳዊ ሰው ምድረበዳ ነው የሚሆንበት ስለዚህ ምን ይላል በዛ ምድረበዳ ላይ ግን እሱ እንዲመጣ ምን አድርጉ ይላል መንገድን ጥረጉ ጎዳናውን አስተካክሉ ከፍ ያለው ዝቅ ይበል ዝቅ ያለው ከፍ ይበል የተጣመመው ይቃና ጎርበጥባጣ ይሆነው ይስተካከል ይሄ የእግዚአብሔር ክብር እንዲገለጥ ያረጋዋል የእግዚአብሔር ክብር ሲገለጥ ደግሞ ስጋ ለባሽ ሁሉ ምን ያረጋዋል ይላል ያየዋል ስጋ ለባሽ ሁሉ ምን ያረጋዋል ያየዋል የእግዚአብሔር ክብር በሚገለጥበት ጊዜ የተጣሉ ሰዎች ይታረቃሉ የታመሙ ሰዎች ይፈወሳሉ ተስፋ የቆረጡ ሰዎች እንደገና ይለመልማሉ የፈረሱ ቤተሰቦች እንደገና ይገነባሉ አሁን በምድር ላይ የምናየው መስቀልቅል ነገር ሁሉ ምን ይሆናል በአጠቃላይ የእግዚአብሔር ክብር ሲገለጥ ሰማያት ይከፈታሉ የገሃነም ደጆች ደግሞ ሰማያት ከተከፈቱ እነሱ ምን ይሆናሉ ይዘጋሉ የእግዚአብሔር ክብር ሲጠፋ ደግሞ ሰማያት ምን ይሆናሉ? ናስ ይላል። ምድር ደግሞ ብረት ትሆናለች። ሰማይ ሲዘጋ የገሃነም ደጅ ምን ይሆናል? ይከፈታል። የትኛው ደጅ እንደተከፈተ ለማወቅ መናፍስትን የመለየት ስጦታ አያስፈልግም። ዝሙት ካለ፣ ግድያ ካለ፣ ጠብ ካለ፣ ሰላም ከሌለ የትኛው ደጅ ነው የተከፈተው? በሏ ምንም በቃ ሄዳችሁ እሱን ይሄን ቼክሊስት ሞርታችሁ ማየት ነው ፍቅር ካለ ሰላም ካለ አምልኮ ካለ ሰዎች ጥሩ ከሆኑ ታማኝ ከሆኑ እግዚአብሔርን የሚፈልጉ ከሆነ የትኛው ተከፍቷል እና እኛ አሁን በየትኛው ደጅ ውስጥ እየኖርን እንዳለ ለማወቅ ብዙ አይከብድም ግን እግዚአብሔር ለዚህ ነው ዮሐንስ በመድረበዳ ያንን የንስሐ ስብከት እየሰበከ እየጮኸ ሲመጣ ሰው በንስሐ መጠመቅ ሲጀምር የሰው ወደ እግዚአብሔር መመለስ ጋራ ተያይዞ ጌታ ኢየሱስ ክርስቶስ ወደ ዮሐንስ ሊጠመቅ ሲመጣ ሰማያት ምን ሆኑ ይላል ተከፈቱ ከሰማይ ድምጽ መጣ መንፈስ ደግሞ በእርግብ አምሳል መንፈስ ቅዱስ በርሱ ላይ ምን አረገ ሁሉ ጊዜም ሰማያት ሲከፈቱ የእግዚአብሔር ድምጽና የእግዚአብሔር መንፈስ ይገኛሉ። የሰማያት በተከፈቱበት ቦታ አንደኛ የሚገዛው የእግዚአብሔር ሐሳብ ነው። ሁለተኛ የሚያሸንፈው የእግዚአብሔር ኃይል ነው። ሰማያት ሲዘጉ ግን የእግዚአብሔር ኃይል ከሰዎች ይርቃል። የእግዚአብሔር ሐሳብ ከሰዎች ይርቃል። እንደ ኤሊ ዘመን ማለት ነው። ስለዚህ እግዚአብሔር ዛሬ የሚለን ምንድነው እሱ? በመድረበዳ መንገድን ጥረጉ በበረሃ ጎዳናን አስተካክሉ ስለዚህ ምንድነው እሱ እግዚአብሔርን የሚያመጣው የሚጠረጉ ነገሮች ሲጠረጉ
የሚስተካከሉ ነገሮች እየተስተካከሉ በጸሎት በንስሐ ማምልኮ እግዚአብሔር ቃልን በውስጣችን በመክተት በእግዚአብሔር ፊት በመቆየት በእግዚአብሔር ፊት በመመካከር እየቆየን ስንመጣ ንጽህናው እየተፈጠረ መንገዱ እየጸዳ ሲመጣ ክብሩ እየጎረፈ ይመጣል እግዚአብሔር ክብሩን ይገልጣል እግዚአብሔር ክብሩን ይገልጣል እግዚአብሔር ክብሩን ምን ያረጋል ይገልጣል ያ ደግሞ የእግዚአብሔርን ጉብኝት ያፋጥናል የታድሶውን የመለኮታዊ ጉብኝቱን እውን ያደርጋል ስለዚህ በዚህ ቀን ሁለት ነገሮችን ነው በዋናነት ማሳሰባችሁ አንደኛ እግዚአብሔር አጀንዳ ታድሶ ነው ለታድሶ ደግሞ እግዚአብሔር ባለፈው 2000 ዓመትም ከክርስቶስ በፊት በነበረው መጽሐፉ በተጻፈባቸውና በተከናወነባቸው በ2000 ዓመታት ውስጥ እየሰራ ነበር የዚህ ታድሶ መንገዱ ደግሞ እግዚአብሔር ሰዎችን ይፈልጋል በረሃውን የሚያስተካክሉ ምድረ በዳውን የሚጠርጉ ኦሬዲ ክብሩ ከተገለጠ በኋላ ማስተዋቂያ ማይስፈልግ ሰዎች በራሳቸው ይጎርፋሉ ግን ዛሬ እግዚአብሔር መንገድ ጠራጊዎች ይፈልጋል ጎዳና አስተካካዮች ይፈልጋል በንስሐ የሚጸልዩ የእግዚአብሔርን ቃል በጥልቅ የሚያጠኑ ምንም በሌለበት ስፍራ ወደ እግዚአብሔር የሚጮህ ሰዎችን እግዚአብሔር ይፈልጋል ለዚህ ጥሪ እግዚአብሔር ሁላችንንም ይጋብዘናል ሚልክያስ እንደሚል ግን በሚልክያስ ምዕራፍ 3 ቁጥር 1 ላይ ይሄ የምንጠብቁት ጌታ በድንገት ምን ያረጋል ይላል ወደ መቅደሱ ምን ያረጋል ይመጣል ሐዋርያት ሥራ ላይ ስናይ ነይ ሰዎች በ11ኛው ቀን ይምጣ በ20ኛው ቀን ይምጣ በ3 ወር ይምጣ አልተነገራቸው በየጸለዩ በአንድ ልብ ሆኖ ሳለ ምን ይላል ድንገት እንደሚነጥቅ አውሎ ንፋስ ከየት ከሰማይ ምን መጣ ድምጽ መጣ ተቀምጠው የነበሩበትን ቤት ምን አረጋው ሞላው እንደሳት የተከፋፈሉ ልሳኖች ምን አረጋቸው ታዩዋቸው በእያንዳንዳቸው ላይ ተቀመጡባቸው መንፈስ ቅዱስ እንደሰጣቸው በተለያየ ልሳን ምን አረጉ ተናገሩ መንፈስ ቅዱስ የተለያየ ልሳን ሰጥቶ አንድ አደረጋቸው በውድቀት ጊዜ ደግሞ ያው ካንድ ልሳን ወደ ብዙ ልሳን ያ የልብ መከፋፈል ነው የፈጠረው ኃጢአት ይከፋፍላል ጽድቅ ግን ምን ያረጋል አንድ ያደርጋል ስለዚህ እግዚአብሔር ይጎበኘናል እግዚአብሔር ይጎበኘናል እዚህ ቀን ታሪካዊ ቀን ነች ያው መስብሰባ ላይ የዛሬውን ቀን ልዩ የሚያደርገው ምናም በሚሉ አይደለም እንብላችሁ እግዚአብሔር ጠርቶናል ለዓላማው ጽናት እንዲኖረን እግዚአብሔር ይፈልጋል ልባችንን በመንገዳችን ላይ እንድናደርግ ሀጌ ላይ እንደሚናገረው እግዚአብሔር ይጠይቀናል ስለዚህ አሁን መጀመሪያ ከኔ ጋር ትንሽ እንጸልያለን በተለምዶ ልክ ቃል ሲያልቅ መኪናችን ነው የሚታየን አሁን እኛ እንግዲህ ወደፊት የምናደርገው ወይ ቃሉን ባይሆን እናሳንሳለን አሁን ሰዓት አለን እንደምታውቁት መጸለያችን ኢኳል ኢምፖርታንት ነው ባሮክም ተወጣና ከሙዚቃው ከሚጫወትልን ወንድማችን ጋራ ከዚህ መንፈስ ጋራ የሚሄድ ዝማሬ እነሱ እየመረጡ ያለ እናንተ ሁላችሁም ትቆማላችሁ እኔ እንደቆምኩ ማለት ነው እንትንሽ እንጸልያለን አብረን እግዚአብሔር በዚህ ምድረ በዳ በአገራችንም በቤተክርስቲያን ምድረ በዳና በረሃ ውስጥ እግዚአብሔር አስተካካዮችና ጠራጊዎች እንዲያደርገን ስለ ሙሴ ሲናገር በጎቹን እየነዳ ወደ ምድረ በዳ ዳርቻ ደረሰ ይላል ልክ ምድረ በዳ ዳርቻው ላይ ሲደርስ ቁጥቋጦ ሲቃጠላየ ምናልባት እግዚአብሔር ቤተክርስቲያንን ወደ ምድረ በዳ ዳርቻ ያደረሰበት ጊዜ ነው ስለዚህ ጸልዩ እስቲ እግዚአብሔርን ጠይቁት መለኮታዊ ጉብኝት መንገዴን አሳየኝ አለ ሙሴ ህዝቡ በጣዖት አምልኮ ውስጥ ገብተው የእግዚአብሔርን ጉብኝት አርክሰው አበላሽተው ባለበት ጊዜ ከተራራ ላይ ወርዶ ሲያያቸው ብዙ ነገር ተስፋ ባስቆረጠው ጊዜ በቃ በፊትህ ሞገስ ካገኘሁኝ መንገዴን አሳየኝ መንገዴን ብቻ ሳይሆን ክብርህን አሳየኝ ክብርህ ያለበትን መንገድ አሳየኝ ወገኖቼ እንድጸልዩ ጠይቃቸዋለሁ
يجي زم بلو تكبتو ميسا ما دلهم ميسا ما هو ميس اللي زيابير نك ميس اللي هون يميسا يونو يهلن بيت زيابير بس وجهي مولان جبيون بيك زيابير يمولان زيابير من كساك سيجمرا يسا وجهت ياك ايما من لسي جمرا استناك يهونو يكالون ميستروج بزيك زيابير ماسا يتي جمرا سلازي ساليو سيسالي سمايات تك الدنويلان كسالوت وجهي سماوي ووينيت يلا هاليلويا وغنو تيسالي ومن فساتشونو لك زيابير كفادر ترقاقو بك زيابير فيت سماين عنا غرو زيابيرن عنا غرو هاليلويا اكزيابير منفس هاليلويا اكزيابير منفس ودقرانا ودك اي يتكساك ساتشو ساليو راساتشو ناتيازو بزي سفرا يكزيابير منفس ايو ووينيتو تملكتو هاليلويا ودلائنا ودتاتشي يناتشو اكزيابير ووينيتو يادرقا منفساتشو لك ادرقاتشو عمرا تشو بكزيابير فيت كفتاتشو ساليو منفس قدوس بمكاكلاتشن ألا هاليلويا يقوبينيتو الدمز يا سمانا ألو يتكسك ساتشو زيابير قوينيتون الدادرك يسألو تاسفلاك ينو هاليلويا يكزيابير منفس يكزيابير منفس يكزيابير حي كدوس منفس كبرو اندت من يوم بزمن يا علم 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 بزمن يا بزمن يا يالي بزمن يا يالي بزمن يا يالي بهيوت يا يالي بهيوت يا يالي بهيوت يا يالي كبرو اندت تما الكري بزمن يا يالي بزمن يا يالي بزمن يا يالي بزمن يا يالي بهيوت يا يالي بهيوت يا يالي بهيوت يا بهيوت يا يالي بهيوت يا يالي بهيوت يا دستان دي فسم في توشان تنايتو بسوتك التايف اقتاه اللايو سقات التبلو قول بتنبرك كو بل جوتش مهال يسوس بتشاركو بزمن يا يالي بزمن يا يالي بزمن يا يالي بهيوت يا يالي بهيوت يا يالي بهيوت يا يالي تكتايوتشهن يميا بزدين صوتش عجابي سايشو فكرن يوچن يامچوچ كلو لانت بچا تقلايوچ بقالي سما چو انت تو لانت منورو لي انزي
በዘመን ያያለ በዘመን ያያለ በዘመን ያያለ በዘመን ያያለ በዘመን ያያለ በዘመን ትሰራለ ታደርጋለ ለሚፈሩ መልስ ትሰጣለ ከሰማይ ትወርዳለ አዎ ትሰራለ ታደርጋለ መልስን ትሰጣለ ከሰማይ ትወርዳለ አዎ ትሰራለ ታደርጋለ የለም ለሚኑ መልስን ትሰጣለ ከሰማይ ትወርዳለ በዘመን ያያለ በዘመን ያያለ በዘመን በዘመን ያያለ በዘመን ያያለ በዘመን እግዚአብሔር ቃል መጽሐፍ ቅዱሳችን ላይ ካሉ የታድሶ ሰዎች አንዱ ዋናው ከሚባሉት ውስጥ እስራ ነው እስራ ምን ይላል ለህዝቡ አሁንም ቅሬታ ይተውልን ዘንድ በተቀደሰው ስፍራ ችካር ይሰጠን ዘንድ አምላካችን አይናችንን ያበራ ዘንድ በባርነት ሳለን ጥቂት የህይወት መታደስ ይሰጠን ዘንድ ለጥቂት ጊዜ ከአምላካችን ከእግዚአብሔር ሞገስ ተሰጥቶናል ይላል የህይወት መታደስ ይሰጠን ዘንድ አይናችንን ያበራልን ዘንድ በባርነት ሳለን ችንካርን ይሰጠን ዘንድ እንዳን ወደዛ ወደዚህ እንዳንል ስለዚህ ምን ይላል ሞገስ ተሰጥቶናል ወገኖቼ በዚህ ሰዓት እግዚአብሔር በእያንዳንዳችን ላይ የልመናና የሞገስን መንፈስ አፍስሷል እግዚአብሔር ስለጠራን ነው እንጂ እኛ ራሳችንን ስለጠራን ወደዚህ አልመጣንም ስለዚህ በእግዚአብሔር ፊት ቃሉ እንደሚል ባሪያዎች ነንና አምላካችን ግን በባርነታችን አልተወንም የህይወትን መታደስ ይሰጠን ዘንድ የአምላካችንን ቤት እንሰራ ዘንድ የተፈታውን እንጠግን ዘንድ በይሁዳና በኢየሩሳሌም ቅጥር ይደረግልን ዘንድ በፋርስ ነገስታት ፊት ምህረቱን ሰጠን ይላል ስለዚህ እግዚአብሔር የህይወትን መታደስ ሊሰጠን ፈቅዷል ሞገስን በላያችን ላይ አርጓል ስለዚህ ሞገስ ባለ ጊዜ ወደ እግዚአብሔር መጮ ያስፈልጋል እግዚአብሔር ቤትህን ጎብኝ ይህንን ትውልድ ጎብኝ ይህችን ምድር ጎብኝ ቤተ ክርስቲያንን ጎብኝ በየቤተሰቡ ጉብኝት አድርግ ሰዎችን ከሩቅ ጥራ እያልን እንጸልያለን ወገኖች ጸልዩ በእግዚአብሔር ፊት እግዚአብሔር የሚሟገቱትን ይወዳል ሞገስን የሰጠን እርሱ ነውና Yeah.
تلانسر تياكم كايدن لهم اكزيابير هوي يا باتو چاچن عملاك باتو چاچن ينگر شوكيالون گيتا هوي يا مكينيت واكد ببكاكلاتش شتا دي سبا ببيتا حتن بچايتا دنبلس گيتا هوي ترارلن چرنت تارگلن አንተን ያየ እንድጠግብ ጌታ ሆይ በቤትህ ጌታ ሆይ መገኘትህ እንዲሰማን ምንጭ እንዲፈልቅ ብዙዎች የተጠሙ እንዲረኩ መንገዱን ማን ያሳየናል የሚሉ ረፍት እንዲሆንላቸው ከዚህ ከሚጠጡት ምንጭ የተነሳ ጌታ ሆይ ብዙዎች መልካም ጣፋጭ እንቅልፍ እንዲተኙ የተጣሉ ቤተሰቦች እንዲታረቁ አገር እንድትተርፍ የመፋሰስ እንዲሆን ዲቆም ጌታ ሆይ እበላላት መጠፋፋት ተራ ለሆነ ምክንያት እግዚአብሔር ሆይ መተላለቅ እንዲቆም ጌታ ሆይ ታመናልኮ አላወቅንም እንጂ ታመናል ጌታ ሆይ አላወቅንም እንጂ አንተን መራብ ይገባናል ጌታ ሆይ ወድቀናል ጠፍተናልኮ ጌታ ሆይ መናኛ ሆነናል ክብር ጎሎናል ጌታ ሆይ ሞገስ ጠፍቷል ጌታ ሆይ ቤት ጭር ብሏል እኮ አልገባንም እንጂ ህዝብ ሞልቶ ቤት ጭር ብሏል እኮ ሞገስ የለንም ጌታ ሆይ በኢየሱስ ታመናል ታመናል ጌታ ሆይ ታመናል እኮ ጌታ ሆይ ኖርማል አይደለንም ጤነኞች አይደለንም ጌታ ሆይ እንደ እንስሳ እየተበላላን ነው ጌታ ሆይ ኢሳይያስ እንዳለ ምነው ሰማያትን ቀደብ ትወርድ እንዳለ ጌታ ሆይ ያንተ መገኘት ከመቼውም ጊዜ በላይ ያስፈልገናል ሪክላዳስ ሳፕራዳስ ጌታ ሆይ አትነው ምንን አፍቃየረኛ ፕሪስክራይብ አናደርግም እንዲና እንዳ እንደዛ አድርጋንል አንተ ግን በመካከላችን እንድትሆን በመካከላችን በስራት እንድትችል እሳት ከጥፋት እንዲያሻግረን መገኘትህ እግዚአብሔር ሆይ ባለ ታሪክ እንዲያደርገን እንደ አባቶቻችን ባለ ታሪክ እንዲያደርገን እግዚአብሔር በእኛም ዘመን ሰራ ብለ ለልጆቻችን የምናወራው ታሪክ እንዲኖርን ጌታ ሆይ ዘመናችን በከንቱ እንዳያልፍ ክብርህን አይተን መገኘትህን አይተን እግዚአብሔር እንዲህ ነው ብለን ተደንቀን እግዚአብሔር ሆይ በኢየሱስ ክርስቶስ ስም እንድናልፍ ያን ያደረከው አምላክ እንደገና በመካከላችን አድርግ እንደገና አድርግ ዳቦ ቤት ውስጥ ዱቄት የለም ጌታ ሆይ ዳቦ ቤት ውስጥ ሊጥ የለም ጌታ ሆይ ዳቦ ቤት ውስጥ ዳቦ የለም ጌታ ሆይ እንደገና አድርግ ለምንሃለው እንደገና አድርግ በመካከላችን ለባርሃታስ እንደገና አድርግ ጌታ ሆይ ያነበብነው የሰማነውን ጌታ ሆይ አንዳንድ ስፍራ ላይ በባህር ዳርቻ ላይ ገና መርከቡ ሲደርስ ብዙዎች ያለቅሱ ነበር ብዙዎች ይነኩ ነበር እግዚአብሔር ሆይ ማደሪያዎች ሞልተው ሰዎች በድንኳን አድረው ይሄንን ያንተን ክብር ለመብላት እግዚአብሔር ሆይ ያመሹ ያነኩ ነበር የፋብሪካ ሰራተኞች ከነቱታቸው ቤት የናፈቃቸው መጥተው አድረው እንደገና ወደ ስራ ይመለሱ ነበር ይሄንን የሰማነው ይሄንን ያየነው ጌታ ሆይ ወርደናል እባክህ በመካከላችን ይሄን እንድታረግ ጸልያለሁ ቆራጦች እንድንሆን ቃል እንድንራብ በመካከላችን ቤትህን የሚጠርጉ መንገድን የሚያቀኑ ሰዎችን እንድታዘጋጅ ሽታህ እንዲሰማን ክብርህ እንዲሰማን በኢየሱስ ክርስቶስ ስም ጸልያለሁ ጌታ ሆይ ወንድማችንን ባሪያ ዶክተር ምህረትን እንድትባርከው ይሄንን መልእክተኛ አድርገህ ጌታ ሆይ እንደላከው እናስተውላለን በጌታ በኢየሱስ ክርስቶስ ስም አሁንም ያንተን ቃል ያንተን ዕውነት ያንተን ሐሳብ የዘመኑን አጀንዳ የሚገልጥበት አቅምና ኃይል እንድትሰጠው እንጸልያለን።